ሰላም እንዴት ናችሁ? ያቡ ነኝ ከቢጂ ዲዛይን። እንደተለመደው በአዲስ ቪዲዮ ተገናኝተናል። በዚህ ቪዲዮ ደግሞ እንዴት ሙቪ ፖስተሮችን ክሬት እንደምናደርግ እናያለን። ከዛ በፊት ግን መነሻ ሐሳቡ ምንድን ነው? እስኪ መነሻ ሐሳቡን እንስማ። ይሄ ሙቪ ፖስተር ክሬት ለማድረግ የጠቀመንን ማለት ነው። እንቀጥል። አንድ የእስር ቤት ጠባቂ እሱ ያለበት አካባቢ ጋር አንድ ንጹህ በስናይፐር ተገሎ ያገኛል። ወዲያውኑ ሪፖርት በሚያደርግበት ሰዓት አንተን የገደልከው እጅ ላይ ሽጉጥ አለ ብሎ እሱ ላይ በማላከክ እዛው የሚጠብቅበት እስር ቤት ውስጥ እንደ ታሳሪ ሆኖ ይገባል። ማን የገደለው? እንዴት ተገደለ? ያ ሰውዬስ ከእስር ቤት ለመውጣት ምን አይነት ነገሮችን አደረገ? ይሄ ነበረ መነሻ ሐሳብ ሆኖ ይሄ ሙቪ ፖስተር ክሬት እንድናረግ ያበረታታል። እናንተስ እስኪ ምን አይነት ሐሳብ አላችሁ? ይሄ ሙቪ ፖስተር ከሂስትሪው ጋር ተገናኝቷል? ኮሜንት ላይ አሳውቁኝ። ወሬ አላብዛ፣ ወደ ፎቶሾፕ እንግባና ስራችንን እንጀምር። ፋይል ኒውን በልና እዚህ ጋር ሙቪ ፖስተር እንበለው። ኤፎር እናርገው፣ ሴንቲሜትር 300፣ ሪዞሉሽኑን 300 እናርገው፣ ፒክሰል ፐር ኢንች እናርግና ቀጥታ ኦኬ እንበለው። የዚህ አይነት ካንቫስ ይከፍትልናል። አሁን እዚህ ላይ ነው የምንሰራው ማለት ነው። ስለዚህ እስኪ ፋይል ፕሌስ ኢምቤድድ እንበል። መጀመሪያ ፋይላችንን እናስገባ እስኪ ይህን የእስር ቤቱን ፎቶ ፕሌስ እንበለው። ዳርና ዳር ጋ ነጭ ነጭ እንዳይተውብን ምናደርጋለን? ሼፍት እና አልትን ይዤ ትንሽ ከፍ አረገዋለው። ራይት ልበልና በሙቭ ቱል ይሄን ፓርት ዝቅ አረገዋለው። እዚህ ጋር ይቀመጥልን። ከዚህ በኋላ እስኪ እዚህ ጋር የምናገኘው የሰማዩን ኤሪያ ወይም ደግሞ ከእስር ቤቱ ጋር ያለውን የስካዩን ኤሪያ ማጥፋት ነው ፈልገው። ምክንያቱም የራሴ የሆነ ሰማይ ስለማስገባበት እሱን ማስወጣት እፈልጋለሁ። እዚሁ ሌየር ጋር ልሁን፣ ክሊክ ላርግ እና ራይት ክሊክ ብዬ ብሌንዲንግ ኦፕሽን ልበለው። ቀጥታ ብሌንዲንግ ኦፕሽን በምልበት ጊዜ ምን ያደርግልኛል? እንደዚህ አይነት ኦፕሽን ይከፍትልኛል፣ ሌየር ስታይል ብሎ ማለት ነው። ነገር ግን ብሌንዲንግ ኦፕሽን የሚለው ጋር ቀጥታ ምን የሚል ይኖራል? ብሌንድ ኢፍ የሚል ይኖራል። ከሱ በታች ዚስ ሌየር እና አንደር ሌየር የሚል ይኖራል። ዚስ ሌየር የሚለው ጋር ዳርክ ኤሪያዎችን አጀስት የምታደርጉበት እና ላይት ኤሪያዎችን አጀስት የምታደርጉበት ይኖራል። ስለዚህ እስኪ ይሄንን ላይት ኤሪያዎችን ወይም የሰማዩን ኤሪያ እንዲያጠፋልን ስለምፈልግ ይሄን ላይት ኤሪያ በትንሹ ምን አደርገዋለሁ? ሳብ አደርገዋለሁ። በጣም ምስበው ከሆነ እዚህ ጋር የምታገኙት የግድግዳው ኤሪያ እንዳለ ይበላሻል ወይም ይጠፋል ማለት ነው። ስለዚህ እንደዛ ስለማልፈልግ በጣም አልወስዶም፣ የዚህን ያክል በቂያችን ነው። ትንሹም ቢሆን እዚህ አካባቢ የሆኑ ኤሪያዎችን ያስቀምጥብናል። ስለዚህ እሱን ፊክስ እናደርገዋለን ማለት ነው። ኦኬ እንበል። አሁን ኦኬ ካልኩኝ በኋላ እንደዚህ አይነት ሲምቦል ያስቀምጥብናል ወይም ምልክት ያስቀምጥልናል እዛ ሌየራችን ላይ ማለት ነው። ያ ማለት እዚህ ጋር ምንም አይነት ኢፌክቶችን አፕላይ ብታደረጉ መመለሱ አይቀርም ያጠፋችሁት ነገር ማለት ነው። ለምሳሌ እስኪ እዚሁ ጋር ልምጣና ብራይትነስ ኤንድ ኮንትራስት ጋር መጥቼ ክሊፕ አድርጌው የሆነ ስራ በምሰራበት ጊዜ እያያችሁ ነው ያጠፋሁት ነገር እንዳለ ይመጣል ማለት ነው። ላይት ኤሪያዎችን ዳርክ ኤሪያዎችን በምቆጣጠርበት ጊዜ ማለት ነው። ስለዚህ ምን ማድረግ ይኖርብኛል? ይህንኑ ሌየር ራይት ክሊክ ልበትና ኮንቨርት ቱ ስማርት ኦብጀክት የሚል ይኖራል። ኮንቨርት በማድረግበት ጊዜ እዚህ ጋር ያለው ምልክት ይጠፋል ማለት ነው። አሁን ግን ማንኛውንም ነገር አፕላይ ብታደረጉ ያ ኢፌክት ተጽዕኖ አያመጣም ማለት ነው ፎቶችሁ ላይ። ስለዚህ እስኪ ብራይትነስ ኤንድ ኮንትራስት አፕላይ ላድርግበት። ትንሽ ዳርክ እናርገው፣ ክሊፕ አድርገን ማለት ነው ፋይላችንን። ትንሽ ዳርክ ላርገው እዚህ ድረስ፣ በቂያችን ነው እዚህ ድረስ። አሁንም እዚሁ ጋር ልግባና ቀጥታ ምን አረጋለሁ? ይሄንን ሌቭል ስሰራለታለሁ። እስኪ ሌቭሉን ትንሽ አጀስት እናርግለት፣ በቂያችን ነው።
እዚህ ከላይቱ ሰድ እናርክለት ሆነ አሪፍ ነገር ያመጣልን ነው ያንዳንዱ አጀስት አርገናል ማለት ነው ስለዚህ እስኪ እንገጥል እዚሁ ጋር ልመለስ ከለር ባላንስ ጋር ልምጣ አሁን የዚህን ፋይል ከለሮች አጀስት ልናደርግ ነው ማለት ነው ትንሽ ወደ ኋላ መለስ ስላርክለት የዚህ አይነት የሆነ ቀይ የሚሄድ ነገር ዋርም ከለር ያለው ነገር እናምጣለት የዚህን ያክል በቂያችን ነው በጣም የሚያጋንን ከለር መስጠት አይኖርብንም ማለት ነው ትንሽ ብቻ ነው ቼንጅ ብናረጋለት ከዚህ በኋላ ቀጥታ እናረጋለው ፋይል ፕሌስ ኢምቤንድድ ልበልና ልክ እንደመጀመሪያው ሌላ ፋይል አስገባለሁ ማለት ነው ልክ የዚህ አይነት የ ሰማይ ፎቶ አስገባለታለሁ ማለት ነው ፕሌስ ልበለው ፋይላችን እንደዚህ ይቀመጣል shift እና alt ሊያዝ ልክ እንደቀደሙ ፋይላችንን በጣም ላርጅ ላርገው ይሄንን ላይት ኤሪያዎችን ስለምፈልግ ዳርኩን ሪሙቭ እንዲያረግልኝ በደንብ አሳድጓለሁ ማለት ነው እዚህ ጋር ላስቀምጠውና right ልበል ቀጥታ ይሄ ፋይል ከገባ በኋላ ሌሩን የተወስደዋለሁ ከሁሉም በታች ወስደዋለሁ ከኛችሁ ነገር ግን እንደዚህ አይነት ከለር ባላንስ እንዲኖረው አልፈልግም ይሄን ከለር ባላንስ ይሄኛው ሌየር ወይም የሰር ቤቱ ሌየር እንዲከተል አድርጓለሁ ክሬት ክሊፒንግ ማስክ ብዬ ማለት ነው አሁን የሆነ ደስ የሚል ነገር ይኖረዋል ስለዚህ እስኪ እዚህ ጋር ስንመጣ ግን የመጀመሪያው ሌየር ምን አርጎብና ያስገባቸው እያንዳንዱ ፓርቶች አሉ ስለዚህ እስኪ ሌየር ማስክ ልስተውና እነዚህ ቆርጥ አድርጌ ላውጣው ይቀጥል እስኪ አሁን እነዚህንና የሰማዩን አቀማመጥ ትንሽም ቢሆን ዞር ላርጋቸው እነዚህን ልክ እንደ ባክግራውንድ ስለምናያቸው ሁሉንም ሴሌክት ላርግና ኮንትሮል ጂ ልበለው ግሩፕ ያረግልናል ይሄን ግሩፕ ስም እንስጠው እስኪ ምንን በለው ባክን በለው ስለዚህ እስኪ ፋይል እናስገባ ፋይል ፕሌሲንግ ቤንድድ ልበልና የሆነ የአውሮፕላን የዚህ አይነት ፎቶ ይኖረናል ይህን ፎቶ ቀጥታ አስገብታችሁ መቁረጥ ትችላላችሁ በፔን ቱል በትዊክ ሴሌክሽን ነገር ግን እኔ የተቆረጠ ፋይል ስላለኝ ቀጥታ የተቆረጠ ፋይል ላይ ላስገባ እስኪ እዚሁ ጋር አለ ፕሌስ ልበለው ይኸው ፋይላችንን አስገብቷል ድንብ ላሳድገው ይህን እዚሁ ጋር ላስቀምጥና ትንሽ ዞር ላርገው ከምኑ አንግል እያየውኝ ከ እስር ቤቱ አንግል ጋር እኩል እንዲሆን እያየሁኝ ማለት ነው ራይት እንበል ነገር ግን እያንዳንዱን ካራክተሮች ከዚህ በላይ ስለምናስቀምጣቸው እዚህ ጋር ያለው የውሃላው የአውሮፕላኑ ውሃላ ወይም ደግሞ እቺ መብረሪያ ሊከለለብን ስለሚችል ሌየር ማስክ ንክፈትና ብረሽ ቱል ጋር መጥቼ ይሄን ፓርት ማጥፋት ጀምራለሁ ሳይዙን ትንሽ ከፍ ላድርገው ብረሽን ከስል ያልኩኝ ለዛ ተፋሉ ማለት ነው ከታች ያለውንም ልክ እንደመጀመሪያው ዲቴል ለዛ ተፋሉ አሁን ደም ተፍቶልናል ማለት ነው አሁን ለዚህኛው ለአውሮፕላኑ ደግሞ የተለያየ ብራይትነሱና ከለሩን አስተካክለታለሁ እስኪ ከብራይትነሱን ጀምር ብራይትነስ ኤንድ ኮንትራስት ጋር ለምጣ ክሊፕ ላርገውና ትንሽ ዳርክ ነገር ልስተው ኮንትራስቱን ሰጣጥላለሁ ከዚህ በኋላ እዚሁ ጋር ሆነና መጥቼ ከለር ባላንስ ደግሞ ሰራለታለሁ ወቂያችን ነው ከዚህ በኋላ እነዚህንም ልክ እንደቀደሙ ሴሌክት ላርጋቸውና ግሩፕ ላርጋቸው ኮንትሮል ጂ ልበላቸው ክሊክ ላርገው ፕሌን ልበለው ኢንተር ልበል ፕሌሲንግ ቤንድድ ልበለው ፋይል ላስገባው ባውኑን ማስገባው የዚህን አይነት ካራክተር ያለው ሶዬ ነው ይሄንን ነው ማስገባው ነገር ግን ለመቁረጥ ሰዓት ስለሚወስድብን ቁርጭ አዘጋጅቶታል ይሄንን ፋይል ፕሌስ ልበለው ፋይሉ ገብቶልና shift እና alt ይዤ ትንሽ ከፍ ላርገው አሁን አቅጣጫው እንዲቀየር ፈልጋለሁ ስለዚህ ራይት ክሊክ ልበልና ፍሊፕ ሆሪዞንታል ልዋለሁ አቅጣጫችን ተቀየረ ማለት ነው
ሲጋር ይቀመጥ ከጣታ ምን አረጋለሁ ይሄን ፋይል ራይት ልበለው ኦፍቱል ጋሉንና ይሄንን ሌየር ከፕሌኑ በታች ወስደዋለሁ ማለት ነው ምክንያቱም ከሱ ኋላ እንዲሆን ስለምፈልግ ማለት ነው ስለዚህ ከዚህ በታች ካደረኩት በኋላ ይሄን ፋይል ትንሽ ዝቅ ላድርገው ለዚህ አይነት አቀማመጥ ይኖር ብራይትነስ ኤንድ ኮንትራስቱን አስተካክላለሁ ማች የሆነ ነገር እንዲኖረን ክሊፕ ላድርገውና ትንሽ ብራይትነሱን ሰጠት ላድርገው ኮንትራስቱን ነካ ላድርግለት ልዩነት እንዲኖረው ማለት ነው እዚሁ ጋር ልምጣ ድጋሚ ደግሞ ምን ጋር መጣለው ከለር ባላንስ ጋር መጣና ከለር ባላንሱን አጀስት ማድረግ ጀምራለሁ ይሄን ትንሽ ወደዚህ ልስተው ይሄን ፓርት ላምጣ ልክ እንደ ሌሎቹ አይነት እይታ እንዲኖረው ነው ፈልገው በጣም ተጋነነ ነገር እንዲኖረው አልፈልግም ብቻ ዋርም ከለሩን ተወት ያደርግና ወደ ሰማያዊ ነገር ወይም ደግሞ ብሉሽ ነገር እንዲኖረው ነው ፈልገው ልክ የዚህ አይነት ማለት ነው ይሄን እዛው ለመልስ ቀጥታ ምን አረጋለሁ ከዚህ በኋላ ሰውየው ጋር መጥቼ በብራሽ ቱል ሌየር ማስክ ሰርቼለት ብራሽ ቱል ጋር ልምጣ ሳይዝን ከፍ ላርግና ብራሹን አይነት ግን ሶፍት ራውንድ ብራሽ ልስጠው ከዚህ ያልኩኝ ማጥፋት ጀምራለሁ ከታች አለው ማለት ነው ሌሎች ፋይሎችን ስለምናስገባበት አሁንም ይሄን እንዳለ ሰሌክት አረግና ቀጥታ ምን አረጋለሁ ግሩፕ አረጋለሁ ማለት ነው ልክ እንደ ቀደሙ ኮንትሮል ንጂ ጂ ይሏለሁ ሪኔም አረጋለሁ እዚህ ጋር ልምጣና ሶልጀር ልበለው ሶልጀር ዋል ልበለው አሁን እስኪ ልቀጥል ደሞ ሌላ ፋይል ደሞ ላስገባ አሁንም ፋይል ፕሌሲንግ ቤንድድ ልበል መጀመሪያ ድርደራው ላይና የያንዳንዱን ካራክተሮች ከለሮች ነው ምንጨነቅበት ማለት ነው ይሄን ፋይል ላስገባ አሁንም ተ ኖርማል ፋይል የምትፈልጉ ከሆነ እዚሁ ጋር አለላችሁ ይሄን ፋይል ቆርጣችሁ ማስገባት ትችላላችሁ ነገር ግን የተቆረጠ ስላለን አሁንም ይሄን ፋይል ፕሌስ ልበለው አሁን ራይት ክሊክ ልበል ልክ እንደ ቀደሙ ፍሊፕ ሆሪዞንታል ልበለው ገለብጣው አቅጣጫው ትንሽ ሳይዙን ከፍ ላርግና ይሄን እዚሁ ጋር ላስቀምጠው በቂያችን ነው ራይት ልበል አሁን እስኪ ዙም ላድርገው እዚህ ሰውዬ ጋር ያለውን እያንዳንዱን ኤሪያዎች ፍሊፕ ላርግና ሌየር ማስክ ልስራለትና ከስ ይያልኩኝ መንካት ጀምር ብራሽ ሳይዚንግ ግን መቀነስ ይኖርብኛል ትንሽ ብቻ ነው ነካ ማረገው በቂያችን ነው ልቀጥል እስኪ እኛው ካራክተራችን ላይ በጣም አጥፍተናል እያያችሁ ነው ይሄን መቀነስ ይኖርብናል ነጭ ላርገውና ትንሽ ቀነስ ላርግለት ኳል ያለው የእስር ቤቱ ሽቦ እንዳይገባብን ማለት ነው አሁን እዚህኛው ካራክተራችን ላይ ምን መስራት ይኖርብናል ልክ እንደ ቀደሙ ካለሮችንና ላይት ሲስተሞችን ስለዚህ እዚሁ ጋር ልምጣና ቀጥታ ብራይትነስ ኤንድ ኮንትራስት ልስጠው ክሊፕ አረጋለሁ እያንዳንዱ ትንሽ ዳርክ የዚህ አይነት ኮንትራስት እንስጠውና ትንሽ ግን ብራይት ቢሆን የተሻለ ነው ምክንያቱም ኮንትራስት ስለሰጠ ነው ብራይትነሱን መቀነስ አይጠበቅብንም ያን ያክል ዳርክሽ ስለሚኖረው ማለት ነው ስለዚህ እዚሁ ጋር ልምጣ ቀጥታ ምን አረጋለሁ ከለር ባላንስ ልስራለት በዚህኛው ማለት ነው ስለዚህ ክሊፕ ላርገው ይሄን በጣም ወደ የሎ የምትወስዱት ከሆነ ልብሱ ስለሚያጋነን በጣም የሎ ይሆንባቸዋል ስለዚህ ምን አርግ ትንሽ ወደ ሰማያዊ እንሰደው ይሄን ማጀንታ ነገር ትንሽ እንስጠውና የዚህ አይነት ነገር እናስቀምጥበት ግን ትንሽ ወደ አረንጓዴ ወሰድ ብናረገው የተሻለ ነው እስኪ እንየው እይተው እያችሁት ነው በጣም ተጋነን አይደለም ግን በዘይነት ብራይት የሆነ ነገር ነበር ትንሽ ቀለል ብሎለታል ማለት ነው እዚህ በጣም መስጠት ትችላላችሁ ነገር ግን በጣም የምትሰጡት ከሆነ ከለሩ ይጋነንና እሱ ካራክተር ብቻ ጎላ ብሎ ይመታየት ቻንሱ ይመጣል ማለት ነው ስለዚህ እንደዛ እንዲሆን አንፈልግም አሁን ምን ፈልጋቸው ካራክተሮች ድርድረናል ኮንትሮል ጂ ልበለው ይሄንንም ምን ላርገው ሪኔም አርቄ ሶልጀር ቱል ልበለው ምን ፈልጋቸው ካራክተሮች ድርድረናል አሁን ሰዓቱ ምንድነው የተለያዩ ሻዶዎችን ግሪዲየንቶችን የምንጨምርበት ሰዓት ነው
ስለዚህ እስኪ ፕሌኑ ጋር ልምጣና ለፕሌኑ ደግሞ ክሊፕ የተደረገ አንድ ግሪዲየንት እንጨምርለት ምክንያቱም በጣም ጎላ ብሎ እንዲታይ አንፈልግም ግሪዲየንት ልጨምርለትና ይሄ ኢንግሪዲየንት ምን አይነት ከለር ልስተው እዚህ ውስጥ ገብቼ ከለር የሚለውን ልንካና የዛ አይነት ከለር ልስተው ኦኬ ልበል ይሄኛውንም ልቀይርለት ምክንያቱም ከላይ ያለው ፓርት ምን ይሆናል ብራይት እንዳይሆን ስለምፈልግ ማለት ነው ክሊክ ላርክ ክሊክ አርጌ ትንሽ ዳርክ እንዲሆን አድርገዋለሁ ኦኬ ልበል አሁንም ኦኬ ልበል ዝቅ ላርገውና ኦኬ ብዬ ልውጣ አሁን ይሄንን ራይት ክሊክ ልና ክሬት ክሊፒ ማስክ ልበለው የአውሮፕላኗን ሼፕ እንዲከተል ማለት ነው ደብል ክሊክ አርጌ ድጋሚ ላስተካክለው ይሄን ያቱም አቀማመጡ በጣም ግንን እንዳይል ማለት ነው ዳርክ ብቻ እንዲሆን ነው የምንፈልገው ኦኬ ባል ይሄን ሰው ልመልስ አውሮፕላኑን ፓርት ጨረስን ማለት ነው ከሶልጀሮቹ በላይ ልሆን ቀጥታ ምን አረጋለሁ ክሊክ ላድርግ አሁንም ግሪዲየንት ልበለው ነገር ግን ግሪዲየንቱ የዚህ አይነት ከለር እንዲሆን ነው የምፈልገው ይሄን ግሪዲየንት ልበል ትንሽ ዝቅ ላድርገውና ይሄን ስኬሉን ትንሽ ጨመር ላድርግ በቄ ነው ከልበል አሁን ይሁን የተሻለ እይታ ይኖረዋል አሪፍ ነገር እየመጣልን ነው ስለዚህ እስኪ የተለያዩ ካራክተሮችን የተለያዩ ኢፌክቶችን ልጨምርበት እዚሁ ጋር ልሁን ፋይል ፕሌስ ኢምቤንድድ ልበልና ቀጥታ እስኪ ይሄንን ፋይል ላስገባው የእሳቱ ፎቶ ማለት ነው ፕሌስ ልበለው ቀጥታ እዚህ ጋር ይመጣልኛል ሼፍት እና አልትን ይዤ ሳይዙን በጣም ላሳድገውና ትንሽ ዞር ላርገው እዚህ ጋር ይቀመጥ ራይት ልበል አሁን ፋይላችን እየገባ ነው እስኪ እንጠብቀው ገብቷል ፋይላችን የቱ ጋር ወስዷለው ይሄን ከሶልጀሮቹ በኋላ ወስዷለው ማለት ነው ነገር ግን ጥቁር ስለሆነ ይሰራነውን እንዳለ ሊያጠፋብን ሊያበላሽብን ስለሚችል ምን አረጋለው እዚሁ ጋር መጣና ብሌንዲንግ ሞዴል ላይ ስክሪን እሰጣለሁ ላይቱ ብቻ ወይም ደግሞ ሰዓቱ ብቻ እንዲታይ ስለምንፈልግ ማለት ነው ያችሁ ነው ሰዓቱ ብቻ ይታያል ማለት ነው ነገር ግን ካራክተራችን በጣም ተቆርጧል ስለዚህ ካራክተራችንን መጀመሪያ እንዳይቆረጥ ይሄን ክሊፕ ይዘራ ነው እናጥፋና ድጋሚ ሰርተን ትንሽ ፊክስ እናርገው ይሄን እናብራ ለዚሁ እንስጠው ማለት ነው እዚህ ላይ ድረስ እንዳይመጣ ስለፈለግን ነው በጣም ማስተዋቅ የለበትም ስለዚህ እስኪ አሁንም ከሁለቱ በላይ ልሁን ወይም ግሪዲየንቱ ጋር ልምጣና ፋይል ፕሌስ ኢምቤንድድ ልበለው ሌላ ፋይል ደግሞ ላስገባ ነው ምን አይነት ፋይል የዚህን አይነት ፋይል ላስገባ ፕሌስ ልበለው ሼፍት እና አልትን ይዤ አሁንም በደንብ ሳይዙን ልጨምር ቀማመጡን ያስተካከልኩኝ ነው እዚህ አይነት አቀማመጥ እንስጠው ራይት ልበለው ቀጥታ ብሌንዲንግ ሞድ ጋር ልምጣ ስክሪን ልበለው አሁን አቀማመጣችን የሆነ ሰዎቹ ላይ እንዳለ ኢፌክት ሊያረግብን ይችላል ስለዚህ ይሄን ዝቅ ማድረግ እንችላለን ወይም ደግሞ ሳይዙን ደንብ መጨመርና አቀማመጡ እንደዚህ መቀየር እንችላለን ራይት ልበለው ቀለል ያለ እይታ ሞር አትራክት እንዲያረግም የሚያረግልን ቀጥታ ዛጋ ይሆናል ማለት ነው ነገር ግን ይሄ በጣም እንዳይወጣብን ምን ማድረግ እንችላለን ከለራችንን ወይም ግሪዲየንታችንን ማስተካከል እንችላለን ነገር ግን እስኪ ወደ በኋላ ላይ ከለር ባላንስ ለምንሰራለው ሁሉ አዲስ እይታ ሊፈጥርልን ይችላል ስለዚህ እንደዚሁ እናርገው ነገር ግን ፕሌኑን ትንሽ ዝቅ ብናረገው እዚህን ያክል ወቂያችን ነው እንቀጥል እስኪ አሁን እነዚህን ከደረደርን በኋላ ከሶልጀሮቹ በታች ሆነና ደግሞ እዚህ የሳቱ ሌየር ጋር ሆነና አዲስ ሌየር ከፍትለታለሁ ብራሽ ቱል ጋር ልሁን የዚህን አይነት ከለር ከኋላቸው በሶፍት ራውንድ ብራሽ ምን ማድረግ ጀምራለሁ መስጠት ጀምራለሁ ማለት ነው እስኪ እንስጠው እዚህ ጋር ልምጣ ሰጠት አረጋለሁ ሳይዙን ጨመር ላርክ ክሊክ ክሊክ እያረኩ መጣለሁ ማለት ነው ፖዚቲቭ ግን በደንብ መሰጠት መቻል አለበት እቹ ነው ሁን የሆነ ኢፌክት ነገር እንዲያመጣልን ነው ፈልገው
አሪፍ ነገር አለው። ከዚህ በኋላ ብሌንዲንግ ሞዱ ጋር ልምጣ። ስክሪን ልበለው። ምን ደስ የሚል ነገር እና ሻይን የሚያደርግ ነገር ኋላቸው እንዲኖር ያደርግልናል ማለት ነው። ትንሽ ሳይዙ ልቀንስ። ምንም ሰጠት ላድርገው። የቹት ነው ግን የሚያምር ነገር አለው ማለት ነው። ኦን እና ኦፍ አድርገን እንየው እስኪ። ኦፍ ሲሆን እንደዚህ ነው፣ ኦን ሲሆን እንደዚህ ነው ማለት ነው። ከኋላ የሆነ ነገር ይኖራል። ስለዚህ የዚህን ላይት እየተከተለ ይመጣልናል ማለት ነው። ስለዚህ አሁንም አዲስ ሌየር ክሬት ላድርግ። በአሁኑ ግን ነጭ ነው የማደርገው። ፎርግራውንድ ከለሬ ኦፓሲቲውን ቀነስ ስላደርግ ሳይዙን እንደዛው እንደሆነ አንዴ ብቻ እዚህ ጋር ክሊክ፣ ዝቅ ልበል፣ እዚህ ጋርም ክሊክ ላድርገው። የሰውየው ኤሪያ ጋር ብቻ ምን እንዲሆን አደርጋለሁ? አትራክት እንዲያደርግ ሻይን የሚያደርግ ነገር እጨምርለታለሁ። ልክ የዚህ አይነት ነገር ማለት ነው። በጣም አይናችንን እንዲስብልን ማለት ነው። አሁን አሪፍ እይታ ይኖረዋል። ያችሁት ነው፣ ደስ የሚል ነገር አለው ማለት ነው። ስለዚህ እንቀጥል እስኪ። ከሁሉም በላይ ልሁን፣ ቀጥታ ክሊክ ላድርግና ብራይትነስ ወይም ኤክስፖዠር ወይም ደግሞ ሶሊድ ከለር እያደረጋችሁ ማንኛውንም ከለር ተጠቅማችሁ የምትፈልጉትን አይነት ላይት ሲስተም መስራት ትችላላችሁ። እኛ ግን እስኪ ብራይትነስ እንጠቀምና በጣም እንጨምረው። እዚህ ጋርም ኮንትራስቱን ሰው ዜሮ ላይ እናድርገው፣ ብራይትነሱን ብቻ እንስተው። ሙሉ ፎቶችን እየደመቀ ወይም በጣም ሀይ እየሆነ ይመጣል። ሌየር ማስኩ ላይ ክሊክ እናድርግና ኢንቨርት በምንልበት ጊዜ ግን ሁሉም ይዋጣሉ ማለት ነው። ከዚህ በኋላ እኛ በምንፈልገው ኤሪያ ላይ ብቻ አፕላይ ማድረግ እንችላለን፣ ይሄንን የላይት ሲስተም ማለት ነው። ስለዚህ እስኪ ሶልጀር የሚለው ጋር ልምጣና ኮንትሮል ይዤ ክሊክ ሳደርግ የሰውየውን እንዳለ ፎቶ ሰሌክት ያደርጓል ማለት ነው። ድጋሚ አሁን ይሄ ጥቁር እንደሆነ ወደ ነጭ እንቀይረዋለን። ነጭ እናድርገውና ፎርግራውንድ ከለራችንን ፓስቲውን ትንሽ ሰጠት አደርገዋለሁ። ከዚህ በኋላ ምን እንዲሆን ላድርገው? ከዚህ ዳይሬክሽን የሆነ ላይት እንደሚመጣ እናስመስልለት። ኮንትሮል ዲ ልበለው፣ ዲሰሌክት ያደርግልኛል ማለት ነው። እያያችሁት ነው፣ ላይቱ አሪፍ እይታ ያመጣልናል ማለት ነው። ይህን ሶልጀር ቱ የሚለውን ኦፍን እንሰብስበው። ሶልጀር ዋን ጋር እንምጣና ደግሞ ኮንትሮል ይዤ ክሊክ አደርገዋለሁ። አሁንም እሱን ሰሌክት ያደርጋል ማለት ነው። እዛው ሌየር ማስኩ ጋር ሆኜ የምፈልገውን አይነት ምን መስጠት እችላለሁ? ላይት ሲስተሞችን ክሬት ማድረግ እችላለሁ ማለት ነው። እዚህ ያያችሁት ነው፣ በጣም ያምራል። ስሙዝ የሆነ ቀለል ያለ ነገር መስጠት ትችላላችሁ ማለት ነው። አሁን ኮንትሮል ዲን በለው እስኪ። ኦን እና ኦፍ አድርገን እንዲሁ ያያችሁት ነው፣ አሪፍ እይታ ይኖረዋል ማለት ነው። አሁን ኦፓሲቲያችንን ቀነስ ስናደርግ ሳይዙን በደንብ እንጨምር፣ የሆነ ሻይን የሚያደርግ ነገር እንስጠው ማለት ነው። በደንብ ጨምር እናርግ። ላይት ከዛ ዳይሬክሽን እንደሚመጣ ለማሳየት ነው ማለት ነው። አሁን ኦን እና ኦፍ ስታደርጉት ደስ የሚል ነገር ይኖረዋል ማለት ነው። እስኪ ወደ መጨረሻው እንሂድ። መጨረሻ ጋር ስንመጣ ክሊክ ላድርግና እዚህ ጋር ገብቼ ከለር ባላንስ ልበለው። አሁን ለሁሉም ከለር ባላንሶችን ልሰጥ ነው ማለት ነው። ስለዚህ እስኪ እዚህ ይሄን ያክል ልስተው። ይሄን ደግሞ እስኪ 29 30 ኔጌቲቭ 29 30 ድረስ እንውሰደው። ሞር እይታችንን በሁለቱም አንግል እንዲያስተካክልልን ነው። ወደ ሰማያዊም እንዲወስደው ወደ ማጀንታም እንዲወስደው ስለምፈልግ ነው። ስለዚህ ይሄንን እስኪ ትንሽ እንደዚህ የዚህን ያክል በቂ ነው። እስኪ ፎቶችንን እንየው፣ የተሻለ እይታ አለው። ትንሽ ግን ጨምር ብናደርገው 28 27 በቂያችን ነው። ደስ የሚል ነገር አለው ማለት ነው። ነገር ግን እዚህ ፕሌኑ ጋር የሰጠነው ከለር ምን ሆኖብናል? በጣም እይታችንን ሳብ ለማድረግ እየሞከረ ነው። ስለዚህ ይሄንን እስኪ ከለሩን ምን ማድረግ እንችላለን? የዚህ አይነት ከለር እንስጠው። ይሄንንም ትንሽ ብራይት የሆነ ነገር እንስጠው። በቂያችን ነው። አሁን ይሄን ሳብ እናድርገው እስኪ አድ እንዳያደርግብን ኮንትሮል ዜድ ብለው አድ ሳይሆን እቺን ሰፋ ለማድረግ ብቻ ነው የምንጠቀምበት። በቂያችን ነው። ኦኬ በል ይሄንንም ኦኬ። አሁን ደስ የሚል ነገር አምጥቶልናል ማለት ነው።
سلازي النزي النزي كريت كارد الرجن بوهالا زي قالوا هنا فايل place in the intended levelona res actors parental guide ማን እየሰራው መቼ ነው የሚለቀቀው የሚሉት ነገሮች አንድ ሙቪ ፖስተር ክሬት ሲደረግ መግባት ያለባቸው ናቸው። ስለዚህ እነዚህን ክሬት ያደረኩት ራሴ ነኝ። በpng ፋይል ስለያዝኩት ፋይሉን የምትፈልጉ ከሆነ ዲስክሪፕሽን ላይ አስቀምጥላችኋለሁ። ቴሌግራም ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ስለዚህ እስኪ ፕሌስ ልበለው ከታ ፋይል ላይ ይገባል ማለት ነው። ራይት ልበል ሁን ሬስ አለው አክተሮች አሉት የላይት ሲስተም አለው እያንዳንዱን ነገር በምንፈልገው መጠን አስቀምጠናል ማለት ነው። ስለዚህ ከሁሉም በላይ ልሁንና ኮንትሮል ሺፍት አልት ብዬ ኢ በምልበት ጊዜ እያንዳንዱ እስካሁን የሰራሁትን ፋይል ለብቻ መርጃ አድርጎ ከላይ ያስቀምጥልናል ማለት ነው። ስለዚህ እስኪ ዛ መርጃ ያደረገው ቦታ ጋር ልምጣ። ፊልተር ጋር ልሂድና ካሜራ ሮ ፊልተር ልበለው። ስለዚህ ካሜራ ሮ ፊልተራችን ውስጥ እንደዚህ ያስቀምጥልናል። ስለዚህ እያንዳንዱን ላይቶች ከለሮች ማስተካከል እንችላለን።